ባልታሰበ ክፍል 6 እንደባለፈው ሁሉ አሁንም አይኗ በእንባ ተሞልቶ መርገብገብ ጀመረ። ከዚያም መናገር ጀመረች። ከአመታት በፊት ተማሪ ያለሁ በጣም ግትርና አይናፋር ነበርኩ። ከሴት ጓደኞቼ በቀር ወንድ ማናገር አልፈልግም። ለመፈለግ ብቻ አይመስልኝም፣ እፈራ ጭምር ስለነበር ነው። በዚህ መሃል ግን አንድ ልጅ በፍቅር ጣለኝ። ልጁ በጣም ፈጣንና ፈጣጣ ነበር፣ በዛ ላይ ቆንጆ ነው። እንዴት እንደቀረበኝና በፍቅሩ እንደወድቅ እንዳደረገኝ አሁንም ሳስበው ህልም ህልም ነው የሚመስለኝ። ምን ጊዜም እንደሚያፈቅረኝ ከኔ ውጪ ሌላ እንደማያገባ እየማለ ሁሉ ይነግረኛል። ቢሆንም ግን እኔ አንድም ቀን ስሜቴን በግልጽ ነግሬው አላውቅም። እናም መቼም የማረሳት አንድ የተረገመ ቀን እሱን ድጋሚ እንዳላየው አደረገችኝ አለች። እንባዋ ከአይኖቿ ኩልል ብለው እየወረዱ፣ እኔም በአትኩሮት ሁሉ ነገሬን ሰጥቼ እያዳመጥኳት ነው። ቀጠለች። ዕለተ ሐሙስ ትምህርት ቤት ውለን ወደ ቤት ተመለስን። ቤት ዩኒፎርሜን ቀይሬ መክሰስ እየበላሁ ስልክ ይጠራ። አንስቼ ሳየው የእሱ ስልክ ነው። ከዛ በፊት በዛ ሰዓት ደውሎልኝ አያውቅም። ማሚ አጠገቤ ስለነበረች ዘጋሁበት። አሁንም ደግሞ ደወለ፣ ደግሜ የዘጋሁበት። ለሶስተኛ ጊዜ ሲደውል አነሳሁና ማሚ እንዳትነቃ በሴት ጓደኛ ያስመስዬ ማዋራት ጀመርኩ። ሄሎ ውዴ፣ ደህና ነሽ? ዛሬ ጥናት አለን እንዴ? እና ምን እግር ጣለሽ? አልኩት። ግራ ገብቶት ነው መሰል ዝም አለኝ። እኔ ማውራቴን ቀጠልኩ። ማሚዬ ደህና ናት? እሺ፣ ሰላም እልልሻለሁ። ያው ማጠገቤ ናት ያለችው አልኩት። የዛኔ ገባውና በተኮሳተረ ድምፅ ዛሬ ማታ ከተለመደው ቦታ እንገናኝ፣ እፈልግሻለሁ። የጓደኞቼን ስም እየጠራ እነሱም ይመጣሉ፣ አንቺም እንዳትቀሪ አለኝ። አይመቸኝም፣ አልመጣም አልኩት። መይሙ ዛሬ እንዳትቀሪ፣ ከቀረሽ ድጋሚ አታየኝም፣ ከመጣሽ ደግሞ የምነግርሽ ነገር አለ። ከቀረሽ ያው እንደነገርኩሽ ነው አለኝ። አልመጣም፣ በጭራሽ አይመቸኝም አልኩትና ስልኩን ዘጋሁት። ያንን ያልኩት ግን ላለመሄድ ፈልጌ ሳይሆን ሳያስበው ሄጄ ላስደንቀው ስለፈለግኩ ነበር። እናም ያን አስቤ እሱ ከቀጠረኝ ሰዓት አርፍጄ ከተባለው ቦታ ስደርስ አላገኘሁትም ነበር፣ ሄዷል። ጓደኞቼንም ስጠይቃቸው ፈጣሪ ካለ ምናልባት አንድ ቀን እንገናኛለን በሏት፣ አሁን ውስጤ ሰላም አይደለም ብቻ ብሎን ሄደ አሉኝ። በቃ ከዚያን ቀን ጀምሮ አይቼው ስለሱም ሰምቼ አላቅም። በጣም ብዙ ጊዜና ብዙ ቦታ ፈለግኩት፣ ላገኘው አልቻልኩም። ቤተሰቦቹ እንደሞቱ ግን ሰምቻለሁ፣ እሱ ግን በዛው ድራሹ ጠፋ ብላ ሲቃ በተሞላውና በእንባ በታጀበ ንግግር ወሬዋን ጨረሰች። እኔ ውስጤ ቢደማም እንደምንም እንባዬን እየተቆጣጠርኩ ሰማኋት። ንግግሯን ብትጨርስም ማንባቷን ግን አላቆም አለች። እንዴት እንደተነሳሁ ባላቅም እሷን አቅፌ ማጽናናት ጀመርኩ። ከዚያም ድንገት ይቅርታ ስላቋረጥኳችሁ ያዘዛችሁት ምግብ ደርሷል አለ አስተናጋጁ። ከእንቅልፍ የቀሰቀሰን ያክል ነው የተሰማን። ከዚያም ተነስታ መታጠቢያ ቤት ፊቷን ታጥባ መጣች። እኔም ሄጄ ታጠብኩና መመገብ ጀመርን። በመሀከላችን ጸጥታ ሰፈነ። እኔም መብላቴን ትቼ እሷን ማየት ጀመርኩ። ድንገት ሳላስበው ለምን አንተን ሳይ እንደምደነግጥ ታውቃለህ አለች። ራሴን እየነቀነኩ እንደማላቅ ነገርኳት። ስምህ እንደሱ ሹራ አለው፣ አፍንጫ አካባቢ ደግሞ እሱን ትመስላለህ፣ ቆንጅዬ ነበር ለዛ ነው። እሱን ለመርሳት ግን አማራጭ ያልኩትን ነገር ሁሉ ሞከርኩ። ሌላ ጓደኛ ከመያዝ ውጪ መዝናናት፣ ሳይኮሎጂስቶች ጋር መሄድ ግን ምንም ለውጥ የለውም፣ ትንሽ በስራ ስጨናነቅ ይሻለኛል አለች። ያኔ ውስጤ በጣም አዘነ። እኔ ራሱ ሹራል ነኝ ብላት ደስ ባለኝ፣ ግን አልችልም። አሁን በጀመርኩት ነገር ላይ ህይወቴን ላጣ ስለምችል ድጋሜ እንድትጎዳ አልፈለግኩም። ያለኝ ምርጫ ዝምታ ብቻ ነው።
አይዞሽ አምናለሁ አንድ ቀን ታገኘዋለሽ። ቆንጆ ነህ ላልሽኝ ግን አመሰግናለሁ አልኳት። ፈገግ ይያለች አንተን አይደለም የኔን ሹራ አልኩ ነው ያልኩት አለችኝ። በዚያው የሚያስቁ ወሬዎችን ያወራው በመከራ ፈገግቷን መለስኩላት። ከዚያም ስራ ገባን። ለተለመደው ለጋሻ ይሃም ደወልኩና ስራ ቦታ ስለነበረ ወደ ቢሮ እንደመጣ ነገረኝ። ከሄድኩ በኋላ የተፈጠረውን አስረዳሁት። አንተ እንደሆንክ ነገርካት እንዴ አለኝ። አይ አልነገርኳትም፣ ምክንያቱም እየሰራን ባለነው እቅድ ላይ የሚፈጠረው አይታወቅም። ስኬት ብቻ ሳይሆን መውደቅም ሊኖር ይችላል፣ ምናልባት ሞት ከማለቴ አቋረጠኝና እውነተኛ የአባትነት መገለጫ የሆነ ንግግር ተናገረኝ። እኔ ከመሬት በላይ ያለው ፈጣሪ ብቻ እንጂ ማንም አይነካ። በአንተ ለመጣብኝ ህይወቴንም ቢሆን ሰጥቼ እከላከልልሃለሁ። ልጄ ነህ እኮ ሹራል፣ የልጆቼ ወንድም ሲል አንገቱ ላይ ሄጄ ጥምጥም አልኩበት። እሱም አቀፈኝና ትንሽ ደቂቃዎች ቆየን። ከዚያም ሹራል፣ አዘጋጅልኝ ያልከውን መረጃ ተዘጋጅቶልሃል፣ ይኸውና የቀረ ነገር ካለ ንገረኝ አለኝ። እሺ ብዬ ተቀበልኩትና ምንም የጎደለ ነገር እንደሌለ ነግሬው ወዲያው ለከርመላ ደወልኩለት። እፈልጋለሁ ያልከውን መረጃ ከጸሐፊዋ ተቀብያለሁ፣ እናም አንተ ጋር ያለውን መረጃ አዘጋጅ ተጠብቀኝ። ለጥንቃቄ ሲባል መኪና ሳልይዝ እንደመመጣ ስነግረው የኔ ሰዎች እዚህ ቦታ ይጠብቁሃል አለኝ። እሺ ብዬ ወደ ተባለው ቦታ ሄድኩ። አግኝቻቸው ወደ እሱ ቤት ወሰዱኝ። ግቢ ውስጥ ካስገቡኝ በኋላ ተመለሱ። እኔ ወደ ቤቱ በር አመራሁ። በሩ ላይ እንደደረስኩ መጥሪያውን ተጫንኩ። የሚከፍትልኝ ሰው እስኪመጣ ድረስ የጫማ ማሰሪያ ተፈቶ ሳየው ለማሰር ጎንበስ አልኩኝ። እዛው እንደተጎነበስኩ በሩ ተከፈተና እንኳን ደህና መጣችሁ የሚል ኮልተፍ ያለ የትልቅ ሰው ድምፅ ሰማሁ። ቀጥ ብዬ ሳይ እንኳን በእውኔ ይቅርና በህልሜም ለማለም አስቤው የማላውቀው ነገር ስለነበር አይኔ በእንባ ተሞላ። እንደምንም ከተጎነበስኩበት ቀን አልኩኝ። እግሬ መራመድ ቢፈልግም ጉልበቴ ተብረከረከ። ዘልዬ ባቅፋት ደስታዬ ነበር፣ ግን ምን ላድርግ? አይን አይኗን እያየሁ በራፉን የጨበጠውን እጇ እንዳሰስኩት የእናትነት ስሜቱ የልብ ትርታይን ጨመረው። እሷም የእናትነት አንጀቷ ልጇ እንደሆንኩ ነግሯት እንባዋ ከጉንጮቿ መሬት ላይ ተንጠባጠቡ። እንደምንም ብዬ ራሴን ለመቆጣጠር ሞከርኩና ወደ በራፉ ጠርዞች ስመለከት የጥበቃ ካሜራዎች አሉ። ፈጠን ብዬ አመሰግናለሁ አልኩና ገባሁ። ከዚያም እንባዬን ጠራረኩና ወደ ሳሎኑ ሲሄድ ከርመላ ጋር ተገናኘንና ሞቅ ያለ ሰላምታ ተለዋወጥን። ከዚያም ምነው ሹራል፣ ፊትህ ላይ ጥሩ ስሜት አይነበብብህም አለኝ። ያ አይሃም የሚባል መናጢ እያለ ምን ላደርግ ብለህ ነው? የሚያደርጋቸው ነገሮች ሁሉ ከቁጥጥር ውጭ ሊያደርገኝ እየሞከረ ስለሆነ ስበሳጭ ንዴቴን በውስጤ ነው የማደርገው። ለዛ ነው ፊት የሚለዋወጠው። ና ካላስቸገርኩ ፊቴን ብታጠብ አልኩት። አኒሳ አላት። አቤት። አቤል፣ አቶ ከርመላ እያለች መጣች። ለአቶ ሹራል መታጠቢያ ቤቱን አሳየው አላት። እሺ ብላ ፊት ለፊት እየመራች ወሰደችኝ። ከመታጠቢያ ቤቱ እንደደረስንም ዘልዬ አንገቷ ላይ ተጠመጠምኩባት። የለበሰችው ጨርቅ እስኪረጥብ ድረስ አለቀስኩባት። ልጄ ለምን ወደዚህ ተመልሰ መጣ? ከርመላ ይገልሃል፣ እባክህ ከዚህ አካባቢ ጠፋ አለችኝ በተቆራረጠ ድምፅ። እማዬ፣ አሁን ሁለተኛ አባት አግኝቻለሁ። እሱ ስለሚያግዘኝ ምንም አያደርገኝም። ደግሞ በቅርቡ እንደማስወጣሽ ቃል እገባልሻለሁ እያልኳት ሳለ ያ መናጢ አኒሳ፣ አኒሳ፣ የት ነሽ እያለ መጠራት ጀመረ። እንዳቀፍኳት ብቆይ ደስታዬ ነበር፣ እየከፋኝም ቢሆን ደቀቅኳት። ከዚያም ተጣጥቤ ወደ እሱ ሄድኩኝና ጥሩ ሰራተኛ አለችህ አቶ ከርመላ አልኩት። አንተ ወጣት ግን ይሄ አቶ የሚል ነገር ትሆ አላልኩም አለኝ። ይቅርታ ከርመላ፣ ያው ለአይሃም ማሽቃበጡ ስለለመደብኝ እኮ ነው ስለው ያ የማስጠያ ፊቱን እያፈገገ ለማንኛውም የአኒሳ ታሪክ ረዥም ታሪክ ነው። ባጭሩ ግን ሁልጊዜ እየመጣች ገንዘብ ትለምናኝ ነበር። እኔም በመጣች ቁጥር በባዶ አልመልሳትም።
እናም አንድ ቀን ሚስቴ ለምን ሰራተኛችን አድርገን አንቀጥራትም አለችኝ። እኔም ተስማማሁና ቀጠርናት። አስመሳይ፣ አሁን አንተ ጥሩ ሰው ነኝ እያልክ አፍህን ትከፍታለህ? ማፈሪያ ቢስ ብዬ እየተሳደብኩ በሆዴ፣ እንዴ ጥሩ ሚስት አለች። ለነገሩ ካንተ የተማረችው ደግነት ነው። አሁን የት ሄዳ ነው ባለቤት? አልኩት። መዝናናት ትወዳለች፣ ብዙ ጊዜ ቤት አትቀመጥም አለኝ። እሺ ብዬ ወደ ጉዳያችን ገባሁ። ከዚያም እኔ ጋር ያለውን መረጃ በሙሉ አሳየሁት። በጣም ተገርሞ ተአምረኛ ልጅ ነህ፣ በዚህ ፍጥነት በአጭር ጊዜ ውስጥ ይህንን ሁሉ ነገር ማድረግህ በጣም ጎበዝና ፈጣን ነህ። ከጠበቅኩ በላይ ነው ያገኘው። ሙገሳ መሆኑ ሴራ መሆኑን አለማወቁ ጠቀመው። ከዛም እሱ ጋር ያለውን መረጃ እንዲያሳየን ጠየቅኩት። ላፕቶፑን ከሻንጣ አወጣና የሲዲ ካሴት ካስገባ በኋላ መረጃ የያዘውን ፎልደር ከፈተው። በጣም ደባሪ ቪዲዮ ቢሆንም ጋሻ ይሃም ቀድሞ ስለነገረኝ አዲስ አልሆነብኝም። አይተን ከጨረስን በኋላ ስለ ቀጣይ ስራዎቻችን መነጋገር ጀመርን። የመጀመሪያው ተግባር የድርጅቱን የሽያጭ ፈቃድ ማውጣት ሲሆን፣ ሁለተኛውና የመጨረሻው ስራችን የሆነውን ጋሻ ይሃምን በቪዲዮ አስፈራርቶ ማስፈረም ነው። የመጀመሪያውን ተግባር ካጠናቀቅ ቃል የገባሁልህን 2 ቢሊዮን ብር እሰጥሃለሁ አለኝ። እሺ ብዬ ተሰነባብተን ልወጣ ስል እማዬ በሩን ለመዝጋት መጣች። በሩ ጋር ልወጣ ስል ከኪሴ ብር አወጣሁና መሃሉ ላይ ስልክ ቁጥሬ ካለበት ወረቀት ጋር ሰጠኋት። ተቀብላኝ ቻው ብያት ሄድኩ። ያው እንደተለመደው ጋሻ ይሃም ጋር ሄጄ አለቃቀስኩ። መረጃውንም አዘጋጅ አልኩት። እሱም የእማዬ በህይወት መኖር በጣም ደስ አለው። ከቀናት በኋላም ቢሮ ውስጥ ቁጭ ብዬ በቤት ስልክ ተደወለልኝ። እማዬ እንደምትሆን እርግጠኛ ነበርኩ። አነሳሁትና ድጋሚ የእናቴን ድምፅ ሰማሁት። እናም አንድ ጥያቄ ጠየቅኳት። ለምን አንቺን አልገደለሽም እማ? እሷም እያለቀሰች አባትህን አፍኖ እንደገደልና እኔን ምላሴን ሲቆርጠኝ አንተ የጮህክ ጊዜ ተደናግጠው እኔን ተውኝና አንተን መፈለግ ጀመሩ። ከዚያም እንደሞትክ ሲያረጋግጡ ንብረታችንን ጠቅላላ ለመሸጥ የእኔ ፊርማ ስለሚያስፈልጋቸው ከፈረምሽልኝ አንገልሽም ብሎ ቃል ገባልኝ። ከዚያም ፈረምኩለትና እኔን ሳይገድለኝ ቀረ። ከዚያም ሜዳ ላይ ወደቅኩ። የምበላው ነገር አጥቼ ባዶዬን ስቀር ያለኝ አማራጭ መልሶ እርሱኑ መማጸን ነበርና በስንት ልመና ያለ ደሞዝ ሰራተኛው አደረገኝ ብላ ድምጿ እየተቆራረጠ ነገረችኝ። እኔም እንባ እየተናነቀኝ እማ ስንት ብር ይሆናል የነበረን ከርመላ ወሰደብን አልኳት። ከ2 ቢሊዮን ብር በላይ ነው አለች። እሺ እማ፣ ይህንማ እንደማስመልሰው ቃሌ ነው አልኳት። ከዚያም አንድ ስራ ሰጠኋት። የቪዲዮ ካሴቱን እንደምንም ፈልጋ እንድታገኝልኝ ነገርኳት። እሺ ብላኝ ንግግራችንን ጨረስን። ከዚያም ወዲያው ለከርመላ ደወልኩለት። ሰላም ከርመላ፣ እንዴት ነህ አልኩት። ደህና ነኝ ሾራሌ፣ አንተስ? መቼም መረጃውን አገኘሁት እንዳትለኝ አለ። አይ አሁን በእጅ አልገባም፣ እስከ ማታ ድረስ ግን አስገባለሁ። ከዚያ አይሃምን እስከ መጨረሻው እናጠፋዋለን አልኩት። እንደዛ ከሆነ ሰሞኑን እንገናኛለን አለ። አዎ ግን የዛ ቪዲዮ ቅጂ አለህ እንዴ አልኩት። አረ የለኝም፣ ከፈለግከው ግን ኮፒ አድርግልሃለሁ አለ። አራት አድርገው ችግር የለውም፣ በፈለግኩት ሰዓት ነግረህና መጥቼ ኮፒ አድርጌ እወስዳለሁ አልኩት። እሺ ብሎኝ ስልኩን አናግሬ እንደጨረስኩ ከቢሮ ለመውጣት በሩን ስከፍት መይሙና ከቢሮ በር ቁማ እያዳመጠችኝ ነበር። ተዘጋጅቻለሁ። ከሰውነት ክፍላችን ውስጥ እድገቱን የማያቆም ነገር ጥቀስ። ሀሳብ። በምላሳችን ቀምሰን የማንለየው ነገር ምንድን ነው? አጥር። ሰውን ሰው ያደረገው ምንድን ነው? ሌላ ሰው። ዳቦ ስንጋግር የማይገባ ነገር ጥቀስ። ጋጋሪው።